farms. ያለነው በኢትዮጵያ የመጀመሪያው fully automated እና integrated የሆነ የዶሮ እርባታ ማዕከል ውስጥ ያለነው ማለት ነው። እንደምታዩት everything is integrated. ለምሳሌ ይሄ አውቶማቲክ ኒፕል ነው። ዶሮዎቹ በኒፕ ብቻ በመንካት ድሮፕ ሬት ኦፍ ወተር የሚወስዱበት ሀይሊ ፕሪሳይዝ የሆነ እና ኤፊሽንት የሆነ ድሪንኪንግ ሲስተም ነው። ይሄ የሜል ፊዲንግ ፓን ፊደር ይባላል ማለት ነው። ኢንሳስ የራሱ ሮቴሽን ፐር ሚኒትስ አለው ዊካን አጀስት በማድረግ ማለት ነው። ስለዚህ ይሄንና ይሄንን የተለያየው ዲፍረንሱ ሁለቱ የፊዲንግ ሲስተም ሲሆን ይሄኛውን ቼን አይረን ኔት ያለው ቼኖቬሽን የሚባል የፊደር ሲስተም ነው። ዩዚስ ይሄንን የምንጠቀመው ለፊሜል ፓረንት ስቶኮቻችን ሲሆን እነዚህ ደግሞ ለሜል ፓረንት ስቶኮቻችን ናቸው ማለት ነው። ሶ ቤዝድ ኦን ዜር ፖምፕ እና ዋተር ሳይዝ ፖምፕ እና ዋተር ሳይዝ ይሄኛው ሜሎቹ በመግባት ፕሪቨንት ያደርጋቸዋል አይረን ኔቱ ማለት ነው። የሚቀረው ይሄኛው ደግሞ ከቡተር ማኒፑሌቲንግ በሃይት ምክንያቱም ሜሎች ከሴቶች ጋር በጣም ጥሩዋቸው ስለሚያድጉ የሜሎቹ ቁመት ላይ አጀስት በማድረግ ፕላስ ኢታስ የራሱን ፕሪቨንት ማድረጊያ አለው ግን ዛት ካን ቢ ኢፌክቲቭ ሊሆን አይችልም። ምክንያቱም የሜሎች ሄድ ሳይዝ ትልቅ ስለሆነ ፊሜሎችን ላለመግባት ሊከለክል አይችልም ማለት ነው። ሶ ፓን ፊደር ቼኖቬሽን ቼን ፊደርስ ማለት ነው። የሚቀጥለው ደግሞ የምናየው ኔስት ሌት የሚደረግበት አውቶማቲክ ፉል አውሮፕላን የሆነ ኔስት ነው። ኢትዮጵያ ውስጥ የመጀመሪያ በኢስት አፍሪካ የሰላም ይችላል ግልጋቶ ወይም ፊገሩ ባይኖረኝ ዶሮዎቻችን ይህ ማለት ሲጀምሩ ገብቶ ላይ ያደርጋሉ። እዚህ የምታዩት ኔስት ውስጥ ከርቴስ በጣም ኢንክላይንድ የሆነ ስለሆነ ሲታል እንኳን በዛ ቤልቱ ላይ ነው የሚወርደው። you can see ማየት እንችላለን። ይሄ ቤት ኦል ታይም ፕሮቴክት የሚያደርግ አብዛኛው ጊዜ ፊሜሎቻችን የሚጥሉበት አርሊ ኢን ዘ ሞርኒንግ አብዛኛው ጊዜ ስለሚጥሉ በዛ ታይም ረን የሚደረግ ቤልት ነው። ስለዚህ ይሄ ቴክኖሎጂ አንደኛው አድቫንቴጅ ጋር ፕሮዲዩሲንግ ፈርቲላይዝድ የሆነ ኤግ ኢዝ ዩዝድ ፎር ብሮይለር ሂውማን ኮንታክቱን ለመቀነስ ነው። ሂውማን ኮንታክት ኤግ ኮንታክቱ ከቀነስ ነው እና ደግሞ ፕሮግራውንድ ላይ እንቁላሎችን ከቀነስን የፕሮዳክሽናችን የምናገኘው የኤግ አማውንት ይጨምርና ፕሮዳክሽን ታርጌት ለማምጣት ይጨምርና ማለት ነው። አዘር ቲንግ ኢዝ እዚህ ጋር የምታዩት የኦፕን ትራፍ የሆነ የፊደር ሲስተም ነው። ይሄ ኦፕን ትራፍ ለስፓይክ የምንጠቀማቸው ወንዶች ስፓይኪንግ የምንጠቀማቸው ወንዶች የሚመገቡበት እዚህ ጋር የራሳቸው ፓርቲሽን ፕሌት ይኖራቸዋል። ሜሎቻችን ለስፓይኪንግ የምንጠቀማቸው እዚህ ይቆያሉ። ዜሀብ ሆን ያ መጠጫ ማለት ነው። በዚህ በተጨማሪ ይሄ ቤት ፉሊ አውቶሜትድ ከመሆኑ በተጨማሪ ተነር ቬንቲሌሽን ሲስተም ምንድን ነው? አይዲያው አየር ከውጭ አይደለም የሚያስገባው የውስጡን አየር ሰካውት ነው የሚያደርገው። ኤግዞስት ያደርግልናል ማለት ነው። አሞኒያም በሉት ካርቦን ዳይኦክሳይድ በሉት ኤኒ ካይንድ ኦፍ ደስትም በሉት ሰካውት ስለሚያደርግልን ኢታሊታ ኦን አድቫንቴጅ ኤንድ ዲስአድቫንቴጅ ባይዘው ይሄኛው ድምፁ ጮክ ስለሚል ዲስተርብ ያደርጋቸዋል ወይ አያደርጋቸውም የሚለው በኦልድ ጀምሮ ከፋን ጋር የተላመዱ ስለመጡ ጃምቶቻችን ዛትማች ፕሮብሌም አለ። ዚያር ዩዝድ ቱ ዘ ሳውንድ ዛዘር ቲቪዝ እንደምታዩት ዳርክ አውት ሲስተም ሆኖ ሳለ እዚህኛው ቤት ላይ ፕሮዳክሽን ቤት ውስጥ ዶሮዎቹ ላይት ኢንቴንሲቲ እና ሌንግዙ ይጨምራል። ፎቶ ላይት ስቲሙሌሽን ማለት ነው። ዜሮ አወር እስከ 16 ሰዓት በቀን ላይት ያገኛል። ናቹራል ላይት ራሱ አንድ ሰፖርት ያደርገናል ከአርቲፊሻል ከሚሰጣቸው ላይ እዛ ጋር እንደምታዩት ፊደሮቻችንን ሰማይ የሚያደርግ ኦቨር አለ። ኦቨሮቹ እንደምታዩት ሁለት ዛጋ ሶስት ዛጋ ሁለት አምስት ኦቨሮች አሉ። ውጪ ሳይሎ አለ። ከሳይሎ ቀጥታ ሰፕላይ የሚያደርገው ወደ እነዚህ ኦቨር ነው። ቤዝድ ኦን ዜር ቦዲ ዌይት ቤዝድ ኦን ዜር ሪኳየርመንት የሚሰጣቸው ስፔሲፊክ የሆነ ፊድ አለ ማለት ነው። እና ይሄ የምታዩት ቤት ከ3 ሳምንት በኋላ
ዶሮ ሪሲቭ ያደርጋል። ሶ ቢካዝ ድራይ ክሊኒንግ አለው፣ ዌት ክሊኒንግ ይኖረዋል፣ ዲስኢንፌክሽን ይኖረዋል። ፋይናላይዝ የሚደረጉ ነገሮች ፋይናላይዝ ይደረጋሉ። በአሁኑ ቢርኒቆ ትልቅ ስራ እየሰራ ነው። እኔም ዶክተር አሮና ለማየሁ በራሴ ሙያና ችሎታ እየታገልኩ ነው። እዚህ ጋር የምታዩት ኩርኩሩ እና ታታሪዋ የሆነችዋ እህቴ ብርቄ በቀረጻውም በመርዳት ከኛ ጋር ስለሆነች ወደፊት እንቀጥላለን እንጂ ወደኋላ አንመለስም።